በኢትዮጵያ እያደገ የመጣውን የውጭና ገቢ ንግድ ለማሳለጥ አማራጭ ወደቦችን መጠቀም የሚያስችሉ ስራዎች የተከናወኑ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ ኢትዮጵያን የቀጣናው ሎጂስቲክስ ማዕከል ለማድረግ በትኩረት እየተሰራ ስለመሆኑም ሚኒስቴሩ አስታውቋል አሻግሬ መንገሻ የፈጣና ግዙፍ ኢኮኖሚ ቢኖራትም የወጪና ገቢ ንግዷ በዋናነት በጅቡቲ ወደ በኩል ይከናወናል ይህም እያደገ ከመጣው የተቀላጠፈ የሎጂስቲክስ አገልግሎት ፍላጎት አንጻር ትልቅ ማነቆ መፍጠሩ ነው የተገለጸው የትራንስፖርትና ሎጂስቲክስ ሚኒስትር ዴታ ደንጌ ቦሩ ከኢዚያ ጋር ባደረጉት ቆይታ ኢትዮጵያ እያስመዘገበች ያለውን ፈጣን የኢኮኖሚ እድገት የሚሸከም የተቀላጠፈ የወጪ ገቢ ንግድ ሎጂስቲክስ እንደሚያስፈልግም ተናግረዋል እስካሁን 96 በመቶ የሚሆነው የወጪና ገቢ ንግድ በጅቡቲ በኩል እንደሚደረግ ገልጸው ይህም ከሚፈጠረው መጨናነቅ ባሻገር ከጊዜና ወጪ ረገድም ትልቅ ችግር ፈጥሯል በመሆኑም ኢትዮጵያ አማራጭ ወደቦችን መጠቀም የሚያስችሉ ስራዎች እያከናወረች መሆኑን ተናግረዋል አንድ ወደብ ላይ ሲጨናነቅ መንገዱ ይጨናነቃል ወደቡ ይጨናነቃል አገልግሎቱ ይጨናነቃል ከጊዜ አንጻር ከወጪ አንጻር ብዙ ዋጋ ያስከፍላልእና አማራጮችን ማስፋት ለሀገር እጅግ በጣም የሚጠቅም ስለሆነ ለማስፋት ያክል ብዙ ስራዎችን እየሰራን እንገኛለን አማራጭ ወደቦችን ወይም ተጨማሪ ወደቦችን እንዲኖራት የተለያዩ በተለያዩ ሞዶች የተጀመረው ስራ ተጠናክሮ ይቀጥላል ተጨማሪ ወደቦችን መልቲፕል ፖርትስ ለመጠቀም የሚያስችል ስራዎችን በቅርቡ ስለምናጠናቅቅ ያ እየመጣ ያለውን ትልቅ ኢኮኖሚ ሊሸከም ተሸክሞም ሊያስተናግድ ስፋት ሲኖር በተወዳዳርነት የሚመጣል ኮስተን ጻሪም ከዋጋን ጻሪም የተሻለ ይሆናል በዚህም የበርበራ ኮሪደር የኬንያውን የኬንያውን ወደብ ጨምሮ አማራጭ ወደቦችን በማየት ከሚመለከታቸው ሀገራት ጋር እየሰራች መሆኑንም ተናግረዋል በቅርቡ በትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙስሜ ስሜ የተመራ ልኡክ በመልማት ላይ የሚገኘውን የላሙ ወደብ ለመጠቀም ከኬንያ ባለድርሻ አካላት ጋር ውይይት ማድረጉን ጠቅሰዋል ኢትዮጵያ ሁለቱን ተጨማሪ ወደቦች መጠቅሟ ኢትዮጵያን ኬንያና ደቡብ ሱዳንን በትራንስፖርት የሚያስተሳስረው ለአፕሴት ለተሰኘው ፕሮጀክት መሳለጥ ጉልፍ ፋይዳ እንደሚኖረውም አመላክተዋል የላሙ ኮሪደር ወደ ስራ መግባትም የኢትዮጵያ የገቢና ወጪ ንግድን በማሳለጥ ረገድ ትልቅ ሚና እንደሚኖረውም ገልጸዋል ተናግረዋል በአጠቃላይ ኢትዮጵያ ብልጽግናዋን ለማረጋገጥና እያደገ የመጣውን ኢኮኖሚ ለማስተናገድ የሎጂስቲክስ ስርዓት ማዘመንና ማስፋት ላይ በትኩረት እየሰራች መሆኑን ገልጸዋል የብዝሀ ወደ አጠቃቀም ለማስፋትም ቀጣይ ዲፕሎማሲያዊ ስራዎች ተጠናክረው እንደሚቀጥሉም ተናግረዋል በቅንጅት መስራት እንዳለብን ተስማምተን መተናል በዋናነት ተጨማሪ ወደብ ለመጠቀም የሚያስችል ስምምነት የተደረገበት በጉብኝትም በአይናችን ወደቦቹ ምን እንደሚመስሉ የታየበት እና ለተሻለ የአገራችን ሎጂስቲክስ ተፈጻጸም ሊያግዝ በሚችል ልክ ወደ መስመር ስራዎች የገቡበት እውነት ነው ያለው አሁን ያለው የገቢ ወጪ ንግዳችን እየጨመረ ሲሄድ ከባርባራ ከላሙ በኩል እቃዎቻችንን ወደ ውጭ መላክ ስንጀምር ከውጭ የሚገቡ ገቢ እቃዎች በዛ ወደብ መምጣት ሲጀምሩ የአንድ ወደብ ላይ የሚፈጠረውን ጭንቅንቅ ና ከጊዜና ወጪ አንጻር ቅድም የሚያልኩ የሎጂስቲክስ አፈጻጽም መለኪያዎች ጋር ሲታይ ለሀገር ትልቅ ፋይዳ አለው ተብሎ ነው የምታሰበው ማለት ነው የላፕሴት ፕሮጀክት በአማራጭ ወደብ አጠቃቀም ከማሳለጥ በተጨማሪ አፍሪካን እርስ በርስ በንግድ ማሳሰር ግብ ይዞ ወደ ትግበራ ለገባው የአፍሪካ ነጻ ንግድ ቀጠናና ስኬት ጉልህ ሚና እንዳለውም ጠቁመዋል የሞጆ ደረቅ ወደብ ማስፋፊያን ጨምሮ የትራንስፖርትና ሎጂስቲክስ መሰረት ልማትን በመዘርጋት ኢትዮጵያ የሎጂስቲክስ ማዕከል እንድትሆን እየተሰራ መሆኑን ገልጸዋል በመሰረተ ልማትም በሁሉም ዘርፍ የማስተሳሰሩ ስራ እየተሰራ ነው ያለው ይሄ ማለት ኢትዮጵያ ለሁሉም ትልቅ ሀገር ስለሆን ልሉም ትልቅ ገበያ እንሆናለን ከዚያም አልፎ እኛ እንደ ሀገር ኢትዮጵያን የሎጂስቲክስ ማእከል እንድትሆን እየሰራን ነው አሁን የሞጆ የግሪ ሎጂስቲክስ ሀብ መስፋፊያ እየተሰራ ነው ያለው ይሄ ሲያልቅ ሞጆ ትልቅ የሎጂስቲክስ ሀብ ይሆናል በጎረቤት ሀገራት በኩል የሚገነቡ መሰረት ልማቶች ሲጠናቀቁ በጋራ የመበልጸግ አፍሪካን የማስተሳሰር እንዲሁም ለኢትዮጵያም ትልቅ የገቢያ ድል ለመፍጠር ሁነኛ ፋይዳ እንዳለው ነው ያነሱት የባቡርና የመንገድ መሰረተ ልማት ዝርጋታን ጨምሮ በላፕሴት ሰባት ፕሮጀክቶች እንደሚገነቡ ገልጸው ኢትዮጵያ እስከ ሞያሌ ያለውን ፈጣን መንገድ ጨምሮ የበኩላን ሀላፊነት መፈጸሟንም ተናግረዋል ምስራቅ አፍሪካን ከማስተሳሰር አኳያ የላፕሴት ፕሮጀክት ምስራቅ አፍሪካን እና ምሄራብ አፍሪካን ሊያስተሳስር የሚችል ፕሮጀክት ነው በዚህ በከላሙ ተነስቶ ወደ አዲስ አበባም ወደ ጁባም ከጁባም እስከ ካሜሮን ወደ ጫፍ ድረስ ሊያስወስድ የሚችል ነው ያለው ኢትዮጵያ የሚናዋን የራሷን ድርሻ እየተወጣች ትገኛለች